ሚገርም እኮ አገር ለቆ ከነሚስቱ ሄዷል ሚኖሩ አሜሪካን አገር ነው ይማረታል አሁን ደሞ 80 ሚሊዮን ብር አለው ብሎ አማረቱ እኔ በጌታ ፍት እንደውም ይሄኛው ማርት ይدرسብኝ የኔ ጌታ በጌታ በኢየሱስ ይدرسብኝ አንድ ቲዮሎጂ ትምህርት ቤት ውስጥ ለተማሪዎች ሁሉ አንድ ሉክ ተሰጠ እና በፊት ለፊቱ ገጽ ላይ ስለ ኢየሱስ ባህሪዎች ስለ ኢየሱስ በቃ መታቆቱን ሁሉ ኢየሱስ በቃ ስለ ኢየሱስ ጻፉ ተባለ ገልብጡና ደግሞ ስለ ሰይጣን ደግሞ ማነት ጻፉ ተባለና ደቂቃ ተሰጣቸው በዚህ ደቂቃ ውስጥ ቶሎ ተንትናቸው አምጡ ተባለ እና ያ ወረቀት ተሰጣቸው ሁሉም በቃ ኢየሱስማ ድንቅ ነው አዳኝ ነው ቸር ነው ኧረ ምህረቱ ቸርነቱ ገናና ነው ይገለብጥና ሰይጣን ሌባ ነው ሰይጣን ወንበዴ ነው ዘራፊ ነው አራጅ ነው እየጻፈ ሁሉም ይሰጣል አንደኛው ልጅ ፈብሎ ስለ ኢየሱስ ሲጽፍ ሰዓት አለቀ ተባለ ስለ ሰይጣን ሳይጽፍ ወጋልበት አረገና ለሰይጣን ጊዜም የለኝም ብሎ በዘመዶች በወንድሞች መካከል ወይም ደግሞ ጴንጤ ነው ከለ የእንትና ሃይማኖት ነው የሚል ልዩነት የለኝ ሰው ክቡር ነው ስለዚህ አንድን ሰው ስናየው ኢየሱስ ለዛ ሰው የከበረ ደም ምን ብሎለታል ከፍሎለታል የተከፈለለትን እስከሚያቅ ነው እንጂ የሚጠብቀው ያ ሰው ግን ዋጋ ምን የተባለለት ነው የተከፈለለ ስለዚህኛ ኢየሱስ ደም የከፈለለትን ሰው ልንጠላ ልናንቋሽሽ ልንገፋ ልንጠላ ልንሰድብ አይገባም አይቻልምም ኢየሱስ የዓለም ቤዛ ነው የጴንጤ ቤዛ ነው አይል መጻፍ እኛ ለተቀበሉት ግን በስሙ ለሚያምኑት የእግዚአብሔር ልጆች ሆኑ ዘንድ ስልጣንን ሰጣቸው በተባለው ቃል መሰረት ጌታን በመቀበል የልጅነት ስልጣን ስላገኘን እንጂ ልዩነታችን ጌታ ደም የፈሰሰው ለሁሉም ሰው ነው ለቻይናው ለቡርኪና ፋሶ ለባንግላዴሽ አፍጋኒስታን ለጉስታኪስታን እና ለተለያዩ አሜን ነው ስለዚህ ሰው ምንድነው ክቡር ነው ማን ይሞተለት ኢየሱስ እንዳን ሰው ይገርማል የቃመ ሰውና ያልቃመ ሰው አንድ ነው ባይዘኔ አሉድም ሰማይ ድርሽ የመጣው ተገልጠልኝ እኔ አሉ በጣም ደሜን ከመያፈላኝ ምስክርነት አንዱ እሱ ነው ለጭሚውን ጥቁር ነው አሉድም እንደ አይነት የጆዋ መጽሔት አረጉት እንዴ ይሄ እጄ መጣው ኮተሜ መሰለን እኔ እንደዚህ የሚያቀልብኝ እግዚአብሔር መንግስት የሚያቀልብኝ ሰው አሉድም እኔ ደስ አይለኝ በቃ ሄድኩኛ ይሁ ወገኖቼ ለምን ትበልሰኛል አልኩት አንተ የርክ የመጣ ምትነግረኝ ከሆነ እኔ ምን ይሰራልኛ እሄ በየቤታቹ ያለውን ጥቅስ አንሱ እሄ እግዚአብሔር ረዳቴ ነው ምናምን ምለው እሄ የሚረዳኝ ለምን አከነ ያትራቅ ምለው እሱ እንኳን የወንደላጤ ጥቅስ ነው ፓስተር አለች አቤት ገባኝ እኔም ደስ አለኝ አንድ ነገር አለ ብዬ ተጠብቀኝ ፓስተር ይባስተ እንደውይ እንደዳና አርሳለል ብላ መታ በዚህ ጨብጥ አረገች ያኔ ደሞ እንደሆነ ችግር የለም አያስፈልግም አንልም ና ተቀበልኳ ተቀብያት ሄድ ዞር ስትል ወዲያው አየሁ ሳይ ሁለት ብር ነው ወይ ሁለት ብር እንዴት እንደተደሰትኩ በቃ ለኔ ሚራክል እዛው አዳባ ታክሲ ተራው ጋር ደና ጊዜ ነው በአንድ ብር አራት በቆሎ ሸት በዚህ ጊዜ ነው አሳስሬ ይዤ በአንድ ብር አደሞ ታክሲን ተሳፍሬ መልስ ነበር ወንዶም ያኔ 65 ሳንቲም ምናምን ቃልት እንደው እንደዛ አለ ታይቆራውበት ጊዜ አለ እንደው ምክንያቱም አገልግዬ ባዶጀን መገባሻው አራት በቆሎ ሸት ይዞ መገባት ራሱ በቃ ሰፈር ራሱ ያሳየው ደና አላችሁ አንድ ቲዮሎጂ ትምህርት ቤት ውስጥ ለተማሪዎች ሁሉ አንድ ሉክ ተሰጠ እና በፊት ለፊቱ ገጽ ላይ ስለ ኢየሱስ ባህሪዎች ስለ ኢየሱስ በቃ መታቆቱን ሁሉ ኢየሱስ በቃ ስለ ኢየሱስ ጻፉ ተባለ ገልብጡና ደግሞ ስለ ሰይጣን ደግሞ ማነት ጻፉ ተባለና ደቂቃ ተሰጣቸው በዚህ ደቂቃ ውስጥ ቶሎ ተንትናቸው አምጡ ተባለ እና ያ ወረቀት ተሰጣቸው ሁሉም በቃ ኢየሱስማ ድንቅ ነው አዳኝ ነው ቸር ነው ኧረ ምህረቱ ቸርነቱ ገናና ነው ይገለብጥና ሰይጣን ሌባ ነው ሰይጣን ወንበዴ ነው ዘራፊ ነው አራጅ ነው እየጻፈ ሁሉም ይሰጣል አንደኛው ልጅ ፈብሎ ስለ ኢየሱስ ሲጽፍ ሰዓት አለቀ ተባለ
ስለ ሰይጣን ሳይስ ጋልበጣ አረገና ለሰይጣን ጊዜ የለኝም ብሎ